The human reproductive system ውስጥ ሁለት ሲስተሞች እንደሚገኙ አይተናል። በወንዶች ውስጥ የሚገኘው male reproductive system እና በሴቶች ውስጥ የሚገኘው female reproductive system ናቸው። በmale reproductive system ውስጥ የሚገኘው sperm cell በsexual intercourse ሂደት ከfemale reproductive system ውስጥ ከሚገኘው egg cell ጋር ይገናኝና fertilization ይከሰታል። እና በአማካይ ከ9 ወር በኋላ ህፃን ልጅ ይወለዳል። ይህ ህፃን ገና ሲወለድ ጾታውን መለየት የሚያስችል የአካል ክፍሎች ወይንም sex organ ይዞ ወይንም ይዛ ነው የሚወለደው። እነዚህም የአካል ክፍሎች ወይንም sex organs primary sexual characteristics ይባላሉ ወይም መሰረታዊ የተዋልዶ አካል ክፍሎችም ይባላል። ህፃናት እና ትንሽ ልጆች ምንም እንኳን sexual organs ቢኖሯቸውም sexual reproduction ማከናወን ግን አይችሉም። ምክንያቱም የህፃናት እና የትንሽ ልጆች sexual organs immature ወይንም ያልዳበሩ ናቸው። እናም sex cells ወይንም gametes አይመረቱም። Sex cells ወይም gametes የሚባሉት እነ sperm cell እና egg cell ናቸው። ልጆች በሚጎረምሱበት ጊዜ ወይንም በpuberty ወቅት በአማካይ ከ10 እስከ 15 ዓመት እድሜ ውስጥ ባሉ ጊዜ የአካላዊ እና የስነ ልቦናዊ ለውጦች ይታያሉ። እነዚህ ለውጦች secondary sexual characteristics ይባላሉ። እነዚህም ለውጦች ሊከሰቱ የቻሉት primary sexual characteristics ወይንም primary sexual organs ይዳብሩና ሆርሞን መርጨት ይጀምራሉ። እነዚህ የሚረጩት ሆርሞኖች ናቸው ወደ secondary sexual characteristics ለውጦች የሚያስከድት ወይም የpuberty ለውጦችን የሚያመጡት። በpuberty ወቅት ወንድ ልጆች የሚከተሉትን secondary sexual characteristics ያሳያሉ። ወንድ ልጆች በተለያየ የሰውነታቸው ክፍል ጸጉር ማብቀል ይጀምራሉ። ድምጻቸው መጎርነን ይጀምራል። ሰውነታቸው የበለጠ ጡንቻ ይኖራል ወይንም ጡንቻቸው መዳበር ይጀምራል። ደረትና ትከሻቸው ይሰፋል። የወን ሴክሹዋል ኦርጋኖቹ ይተልቃሉ እና ማቹር ያረጋሉ ወይም ይዳብራሉ ማለትም sperm cell መመረት ይጀምራል። በpuberty ወቅት ሴት ልጆች ደግሞ የሚከተሉትን secondary sexual characteristics ያሳያሉ። የጡት መተለቅ፣ የጭንና የዳሌ መስፋት፣ ብብትና ብልት ዙሪያ ጸጉር መብቀል፣ የsex organs መተለቅ እና ovulation መከሰት ማለትም በየወሩ እንቁላል የመለቀቅ ሂደት መጀመርና የወር አበባ ወይንም menstruation መጀመር። በማጠቃለል ህፃናት ገና ሲወለዱ ጾታቸውን መለየት የሚያስችል የአካል ክፍሎች ወይንም sexual organs ይዘው ነው የሚወለዱት። እነዚህ sexual organs ያልዳበሩ ናቸው ወይም immature ናቸው። እናም እነዚህ የአካል ክፍሎች ወይም sexual organs primary sexual characteristics ይባላሉ። በመቀጠልም ልጆች ሲያድጉ እድሜያቸው ከ10 እስከ 15 ዓመት በሆነ ወቅት መጀመሪያ primary sexual organs ማቹር ያደርጋሉ፣ በመጠንም ይተልቃሉ እና ሆርሞን መርጨት ይጀምራሉ። እነዚህ የሚረጩት ሆርሞን የተለያዩ ስነ ልቦናዊና አካላዊ ለውጦችን ያካሄዳሉ። እነዚህ ለውጦች secondary sexual characteristics ይባላሉ። እና አሁን የጎረመሰው ወይም የጎረመሰችው ልጅ ለsexual reproduction ደርሰዋል እናም መዋለድ ወይንም reproduce ማድረግ ይችላሉ።